ይሄ ቦታ በጣም የቆሻሻ መድፊያ አህያም የሞተበት ውሻ ሲጣል ያምጥቶ የሚጣልበት አካባቢው ሰው ሁሉ አመዱ ቆሻሻው የሚጸድበት የሚጸዳዱበት በጣም ቆሻሻ የሆነ ቦታ ነበር። በኋላ ይሄን እኛ በማጽዳት መጀመሪያ በትንሹ ነበር ያጸዳነው ጥቅሙን ስናይ እያሰፋነው መጣን። በፊት የባሌን እጅ ነበር የምጠብቀው ልጆች ወልጆ ማሳደግ ቤት መዋል ነበር የባሌን እጅ አሁን እኔ አልጠብቅም። የባሌ ደግሞ ልጆቹን ደህና ትምህርት ቤት አስገብተን የከፍላል ባለቤቴ ልጆችን ትምህርት ያስተምር እኔ የቤቴን አስቤዛ አሸፍኛለሁ እና የባሌ እጅንም ሳለ የራሴን አሸንፌ የምግብ ዋስትና መቤት በመባል ተሸልሜበታለሁ። ግን የልጆቹን በምሰራው ለልጆቹ ገንዘብ እከፍላለሁ እልክላቸዋለሁ። እዛ ያስፈልጋቸዋል ፕሪንት የሚያደርጉበት አለ ወረቀት መግዛት አለ ብዙ ነገር አለ። ዩኒቨርሲቲ ላይ ደግሞ በብዛት ሴቶች ናቸው ልጆቼ ብዙ ነገሮች አሉ። እዚህም እያሉ ያው ለንጽህና መጠበቂያ ኮባይን እየሸጥኩ ለሞባይል ካርዳቸው ለወንዶቹም ለሴቶችም ያንያችን እየደጎምኩ ነው። አባት ብዙ ጊዜ የሴትን ችግር አይረዳም እናት ነች ችግሯን የምትረዳና ያንን የሴትን ችግር እኔ በጓዳዬ በራሴ በመሸፈን ልጆቼን እዚህ አድርሻቸዋለሁ። ልጆቼ ደግሞ አሁን የኔን አርያ እየተከተሉ እየገቡ ጓሮ ይቆፍራሉ ይኮተኩታሉ ያጠጣሉ ያግዙኛል አንቺ ረፊኛ እንስራ ይላሉ። አቮካዶ አለ ማንጎ አለ ካሽሚር አለ ዘይቱን አለ ፖም አለ ዛፉ ቲማቲም አለ ኮሰረት አለ ጤና አዳም አለ ቆስጣ አለ ሰላጣ አለ ጎመን አለ ፕሪም አለ የስጋ መጥበሻ አለ እንትን እንጆሪ አለ እንባጮ አለ ወይራ አለ ጌሾ አለ ብዙ ነገሮች ብቻ አሁን ለመጥቀስ ቢከብዱኝም አደንጓሬ አለ ብዙ ነገሮች አሉ። ከ15 በላይ ይሆናሉ እዚህ ውስጥ ያሉት ከነ ጤና አዳም ከምናምን ውጪ ፍራፍሬዎቹ ብቻ 10 ምናምን ይሆናሉ ብዬ አስባለሁ። አሁን ልጆቼ እኛ አሁን በመስራታችን ልጆቼ ጠዋት አንድ ቀን እንቁላል በዳቦ ይበላሉ። አንድ ቀን ቆስጣ ቲማቲም ተደርጎ ተቀጥፎ ተጠብሶ በዳቦ ይበላሉ አታክልት በዳቦ ማለት ነው። በሶስተኛው ቀን በማር ይበላሉ። በአራተኛው ቀን ያው እንደዚህ እያደረግን ጋፕ ካፕ እያደረግን እንትን እንላለን። ወተት ደግሞ ሲኖር በወተት ደግሞ